ማህፀኗ በደንብ እንዲመረመር ተደፍራለች። በተደጋጋሚ ከተደፈረች ያ ነገር ይታያል በደንብ። እሱም ነገር ፖሊስ እንዲያጣራ ይሄ ፊቷን ፎቶ ይሄ ፎቶ መቼ እንደተላከ ትነግረና ለፈዱስ እህትዮዋን አምጣት። ፎቶ መቼ እንደላከ ትንገረን። እችን ደላላ አንለቃት። እንፈልጋለን እባካችሁ። የቅን ልቦች ደግሞ እዚህ ካሉ መድረስ የሚችል አካል ካለ ኢትዮጵያ ያለውን ነገር የቅን ልቦች መተባበር ስለሚችሉ ብዙ ነገሮችን ሲያደርጉ ስላየን እነሱ ተባበሩን። አዲስ አበባ ያለው ደላላ እና እዚህ ያለችው ቅዱስ የእህቷ ስልክ ላይ ግባና ይህ ፎቶ መቼ ቀኑን የተላከበትን ቀን ቼክ አድርጎ ግባና ዋትሳፕ ከተላከ ዋትሳፕ ላይ ግባና ቀኑን መች እንደሆነ የተላከበት፣ በኢሞ ከተላከ የላከችበትን ቀኑን እንፈልገዋለን። ወሳኝ የሆነ ለመሰለኛ ያሉት አዎ፣ ሀሊማ ነገ ወደ ፖሊስ ሳትሄድ ቀኑን እንድትነግራቸው ስልኳ ላይ የእህቷ ስልክ ላይ በዚህ በዚህ ቀን ነው የተላከው ብላ በቂ ኢንፎርሜሽን በቂ ነገር ይዛችሁ፣ ምክንያቱም አሁን ይሄ ፎቶ መቼ ነው የደረሰው? እኔ አሁን ሳሪስ ነኝ ያለሁት፣ ዳለቲ ነው ያለችው ታናሽቷ። አሁን ልሄድ ነው፣ በቃ እሄዳለሁ፣ ለዚህ ጉዳይ እሄዳለሁ። ስደርስ ይሄን ቼክ አድርጌ እነግራችኋለሁ። ሂድና ከእህትዮ ጋር አሁን እሄዳለሁ። እህትዮ ራሱ ከእኛ ጋር ታወራ እዚህ ጋር ወይ ለእሷ የነገረቻት አምጣት፣ እኔ አናግራታለሁ። የነገረቻት ሚስ ሊኖር ይችላል። እንዲህ አርግቶኛል ታያታለህ። እሷንም በቪዲዮ ታያታለህ፣ ታናሽቷንም ታያታለህ። ወይ ደፍረውኛ ብላት ሊሆን ይችላል። እቺ ልጅ እንደዚህ እስከምትል እኔ እኮ ሀሊማ ምን ብይሻለሁ? እኔ ምን ብይሻለሁ? ሀሊማ እቺ ልጅ ወይ ተደፍራ ተደብድባለች አላልኩሽም? ትናንትና የሆነ ነገር አለ። ያው ዛሬ ለምሳሌ ይህንን ለመናገር የደፈርኩት ስላየሁኝ ነው፣ ከማየው ላይ ተነስቼ ነው። አሁን ይህንንም ፎቶ ስላየው ነው፣ ቪዲዮ ስላየው ነው። ራሷን አጥፍታለች። ያው ራሷን አጥፍታለች። ራሷን ከፎቅ ጥላለች። ግን ራሷን ከፎቅና ከባልኮን የጣለችው በር ተዘግቶባት ነው። ያ ያስጠይቃቸዋል። በር ዘግቶባት ነው ሄዱ እራሷ እንትን አለች። በተረፈ ግን ደላሏ ሙሉ ለሙሉ ተጠያቂነት አለባት። ያው ስለምናየው ነው። አሁን የቅርብ ጊዜ ፎቶ ከሆነ ምናልባት የሬሳ ምርመራው ላይ እነዚህ የፊቷ ላይ ያሉ ባጮች ሊኖሩ ይችላሉ ሲ ስለዚህ ሞር ምርመራ ሬሳዋ ላይ ይሄ ፎቶ ሲያይ ፖሊሱ ምርመራውን ሞር ያጠናክረዋል ማለት ነው። ስለዚህ ዘመዶቿ፣ እናንተ ኢትዮጵያ ያላችሁ ዘመዶቿ፣ እዚህም ያላችሁ ኢንፎርሜሽን ይዛችሁ ቁጭ አትበሉ። ትክክለኛውን ነገር ይሄ ነበር ብላችሁ። ምክንያቱም እኔ አሁን የተለያየ ነገር እየደረሰኝ ግራ ተጋባሁ። መቼ መጣች የሚለው አንዴ 6 ወር፣ አንዴ 2 ወር፣ አንዴ 1 አመት። ሁለት ወሯ ነው ከሄደች ሁለት ወሯ ነው። ያው ፍርዶስ እኔ በውስጥ የመጣ ሰዓት በላ አረፋ ናት ባይም እንዴ ሙቤ አረፋ ሰዓት በላ ልትሄድ ነው እቺ ልጅ እንዴ እያልናት ነው ሄደችው። እቺ ልጅ አረፋ ሰዓት በላ ለምንድን ነው የምትሄደው ብለን እየጮውን ነው ሄደችው። አረፋ ሊደርስ አፋፍ ላይ ነው ሄደችው። አረፋ ሊደርስ አፋፍ ላይ እቺ ልጅ ለምንድን ነው አረፋ ሰዓት በላ የምትሄደው ብለን ቤተሰብ እየተረበሸ ነበረ። ሙቤ ይሄ ነው እርግጦ፣ ይሄ ነው እውነታው። ሌላ ውሸት ይሄ አመት ገለመለ የሚባለው ውሸት ነው። አጫጫ ለማጥፋት የሚጥሉ አካል ነው ይሄን እያለ ያለው። አንዴ አመት የሚልም አለ እዚህ ውስጥ አመት ነው እዚህ ከሄደች ምናምን የሚልም አለ። አሁን እሷ እንዳለችውም እህታችን እንዳለችውም ይሄን ነገር የሚዘባርቅ አካል አለ። ይሄ ውሸት ነው። እች ልጅ ለምንድን አረፋ ሰዓት ብላ የምትሄደው እየተባለ ነው የሄደችው። እሺ፣ ቤተሰቦቿ ኢንፎርሜሽን ሀይድ አታድርጉ። እኔ አጎቷ ያሳደኳት ህፃን ልጅ ነች። ደላሏ ይመስለኛል የሀገር ልጅ ነች፣ አይደል? የሀገር ልጅ ነች። ስለዚህ ኢንፎርሜሽን አትጠብቁ። ያላቸውን ነገር ፖሊስ ከሚያየው ነገር ነው ሞር ምርመራ የሚያጠናክረው። አሁን ለምሳሌ ዛሬ ሲሲቲቪውን ያየ ነው ፖሊስ የጻፈው፣ በጽሁፍ የጻፈው እራሷን አጠፋች ነው። ምክንያቱም ሲሲቲቪ ራየ ሊያድኗት ሞከሩ። ታች ያሉ ልታጠፋ ስትሞክር ከታች ያሉ ሰዎች ዊትነስ አለ። እነዚህ ሰዎችም ቀርበው ቃላቸውን ሰጥተዋል። አዎ አይተናል፣ እራሷን ጥላ ነው የሞተችው። በቃ ፖሊስ ያንን የሚጽፈው ከዛ በኋላ የቤተሰብ የሚከታተልላት አካል ነው። ይሄ ድብደባ ነበረባት፣ አድኑኝ ስትል ነበረ፣ የስልኩ ምርመራ፣ እነዚህ ነገሮች በኋላ ላይ ናቸው። እንደተደፈረች ለመሰለች እች ልጅ አኪድ ልጃገረድ ናት። በአስራ ምናምን አመቷ ነው የለችው። ልጃገረድነት አይደለችም። ልጅ ሀገር ነች። 18 19 በዛ መሀል ልጅ በሁለት መሀል ልጅ
ልጃገረድ ናት። ስለዚህ እቺ ልጅ መማር አለባት። ተደፍራለች አልተደፈረች የሚለው አሊማ፣ ይችን ፖይንት ያዥልኝ። ማህፀኗ በደንብ እንዲመረመር ተደፍራለች። በተደጋጋሚ ከተደፈረች ያ ነገር ይታያል በደንብ። እሱም ነገር ፖሊስ እንዲያጣራ ይሄ ፊቷን ፎቶ ይሄ ፎቶ መቼ እንደተላከ ትነግረናለህ። ለፈርዱስ እህትዮዋን አምጣት። ፎቶ መቼ እንደላከ ትንገረን። እችን ደላላ አንለቃት። የዚች ልጅ ህይወት እንደዚህ ተሸፋፍ ነው ካለፈ ሌሎች እህቶቻችን በዚህ አይነት መንገድ ይሞታሉ። እች ልጅ ገና ከሄደች ሁለት ወሯ ነው። የዚች ልጅ ህይወት ተሸፋፍ ነው ከሄደ እመኑኝ እህቶቼ፣ የእናንተም ህይወት በደላላ እንደዚህ ያልቃል። ይሄ ደግሞ እቺ ደላላ ደግሞ ተይዛ ምክንያቱን ወደ ህግ ቀርባ ካልሆነ ሌሎች ደላሎች ጥንቃቄ ያደርጋሉ። ሁለተኛ እንደዚ አይነት እርምጃ ይወስዱ። እች ልጅ ሳትሞት በፊት ይሄን ፎቶ አንስታ ለታናሽ እህቷ በጀዋል አልካለፋለች። አሁን እናየዋለን መቼ እንደተላከ። እህትዮ ትመጣለች። ምንድን ነው የተከሰተው ነገር? ለእሷ የነገረቻት ነገር ይሆናል። ዝም ብላ እች ልጅ እኮ ደውላ ስልክ እኮ ቮይስ እኮ አለ ወይስ እኮ አለ አስወጡኝ፣ አድኑኝ፣ መሞት አልፈልግም እያለች እየደበደቡኝ ነው እያለች ለአጎቷ ነግራለች፣ ደውላ ለአክስቷ ነግራለች፣ ለተለያየ ሰው ነግራለች፣ ለደላላዋ ነግራለች። ለምንድን ነው ራሷን የምታጠፋው? አንድ ምክንያት ንገሩኝ። ለምን ራሷን ልታጠፋ ትችላለች? ራሷን ለምን አጠፋች? ወይ ተደፍራለች፣ ወይ ሰዎቹ የሆነ ነገር አድርገውታል። እንዴትስ በራሷ ስልክ አገር ቤት ሚሰጣ ተደወለ ጨርሶላት የሞትን ወረቀት ጨርሶላት እዛ እንድትቀበር ፕሮሰሱ እየጨረሰ ነበር። ለምን ይህን ነገር አደረገው? ለምን ለኤምባሲ ያለመለከተ? ብዙ ነገር አለው። ሙቤ አንድ ነገር ልጨምርልሽ። ሙቤ እሺ፣ ሳሊያት ከመሞቷ በፊት በይድረሱልኝ ጥሪዋ ላይ ክትትል እያረኩ ነበር። ባለፈውም ብያለሁ፣ ምናልባት ተደናብሬ ባለፈው መኪና አስፓልትም ስለነበር በደንብ አልገለጽኩልኝ ሙቤ። እሺ አሁን ጥሩ ቦታ ነኝ ያለሁት በደንብ ልግለጽልህ። አንድ የወንጀል አካል አንድ እጅ ያለበትን ነው የምነግረህ። እሺ አንድ መነሻ ደላላ አለች እዚህ። መነሻ ደላላ ማለት መጀመሪያ ከዚህ ደላላ ጋር ያገናኘቻት እሺ አክስት ነች። እቺ አክስት ናት፣ ለዚች ለሟቸው አክስት ናት። የእናቷ እህት ገብተዋል። በይድረስልኝ ጥሪዋ ላይ ክትትል እያረኩ ነበር፣ አጠናክሬ ይዤ ነበር። በደንብ ክትትል እያረኩ ነበር፣ በየት በዛም በዚህም እያረኩ ደላላዋም ጋር እየደወልኩ፣ ደላላዋ ጋር መፍትሄ ሲያጣ ወደ እሷ ደወልኩኝ ማለት ነው። ሙቤ እሺ፣ ደላላዋ ጋር መፍትሄ ሲያጣ ማነሻ ደላላ እሷ እንደሆነች ስላወቅኩ ደወልኩላት፣ ለዚች ለአክስትዮ ማለት ነው። ትደውልላት እዚህ ጋ ነው ትልቁ ፖይንት እዚህ ጋ ነው። ሙቤ በደንብ ያዝልኝ። ይሰማል ሙቤ? ምንድን ያለችኝ ስደውልላት ምንድን ያለችኝ? አዎ ትክክል ነው። አዎ ሰሞኑን እኔንም እያለችኝ ነበረ። አሁን ግን ወጥታለች ከዚህ። አሁን ችግር ላይ ነኝ ከምትልበት ቤት አሁን አስወጥተናታል። ልጅቷም ዘመዳችን ስለሆነች አሁን ያው እንደምንም እኛ በዘመድ ይዘናት አውጭ ብለናት አውጥታታለች። እና አሁን ያለችው ቢሮ ነው አለችኝ ሙቤ። አላህና በሚያውቀው ይህ ምላስ ነገ መዋሽ ነው በአላህ ነው። እኔ በዚህ አንድ ነገር ጨምሬ ከሆነ የራሴ ልጅ ናት እች ፍርዶስ ያልኳት እሷ ትሙት። ይኸው በዚህ ጨምሬ ከሆነ ፍርዶስ የሚለው የእኔ ልጅ ናት ያለችኝ አንድ ልጅ ናት። በዚህ ጨምሬ ከሆነ ፍርዶስ ትሙት ነው የምልህ። አሁን ወጥታ ያለችው ቢሮ ነው አለችኝ። አክስት ናት። ከዚህ በላይ ምን ልፈልግ? አልሐምድልላ ብዬ ለአላህ ሱጁድ ወርጄ አልሐምድልላ ከዚህ ቤት ወጥታለች ብዬ በቃ እኔ ወደ ስራዬ ገባሁ። ለሶስት ለአራት ቀን ክትትልን አቁሜ ያለው ከዛ በኋላ ነው እንደገና ለመውጣቷን ሲያረጋግጥ እንደገና መራሮጥ ከዛ በኋላ ነው መሞቷን የሰማሁት እኔ። ገብተዋል ወጥታ ቢሮ ነች ብላ እኔንም ከክትትል አዘናገቸኝ ማለት ነው። ሙቤ የምነግርህ ይህንን ነው። ይሄ ነው እኔን አሁን ራሴን ሙቤ ያለሁበትን እኔና አላህ ነው የምናውቀው። እቺን ልጅ እቺ ሟቿን ግን እኔ ነኝ ያሳደግኳት ሙቤ። እኔ አዲስ አበባ ነዋሪ ነኝ። ይኸውልህ ከገጠር መታ እኔ ነበርኩ ያሳደግኳት። በጣም ምስኪን ልጅ እኔ እንጃ ምን ሊበል ሙቤ በቃ እኔ ምንም አላ ከአባቷ በላይ እኔ ነኝ የማውቃት። እችን ሟች ህፃን ልጅ እኔ ነኝ የማውቃት ከአባቷ በላይ። ስለዚህ ደላላዋ
በተደጋጋሚ ታውቃለች አደጋ እንደሚደርስባት እዛ ቤት መስራት እንደማትፈልግ አይደል? በአግባቡ ሙቤ በአግባቡ ራሴ ማውርቻታል። እሷ ጋር መፍትሄ ሲያጣ እኮ ነው ወደ ማነሻ ደላ ነው። አንተ ደውለህ አናግራታል ለመሰለ ትናንትና ሀሊማ ደውላላት ነበር። ይኸው ደላላ የተናገረችው ላሰማ ስማ አንተ እሺ፣ ደላላ ትናንትና ደላላ ያለችውን አዳምጡ። ይኸው ስሙ ትናንት ላልነበረ የሞተችው እኮ በ31 ነው እኮ እኔ የተነገረኝ በሳምንቷ ነው። መረጃ ሁሉ አለኝ ፖሊሶቹ ጋር ሄደሽ መጠየቅ ትችያለሽ። ሙሉ እዛ ነበርኩኝ እኮ ሬሳውን ያነሳው አካልን አነጋግሬያለሁኝ። መጥታ ቃሏን ሰጥታለችም ተብያለሁኝ። የሰጠሁት መቼ እንደሆነ ቀኑን እነግርሻለሁ። ቀኑን የሰጠሽው አንቺ እንደሰማሽ ለቤተሰብ ነው የደወልሽው? እኛም ደወልኩበት። ስልኳ ማን ጋር ያለው ስልኳ? ስልኳ እነሱ እኔ የተባልኩት ስልኳ እሷ ጋር እንዳለን እኔ ጋ ምንም ስልኳም ወለ ምንሆንም ነገር አላየሁም። ቆረበልን ነው ብልሽ ከአሁንም አጭቃውን አላ ነው የሚያውቀው አላ ነው የሚያውቀው። እኔ አሁን በወቅቱ ስላልነበርኩኝ እንደ ሰውኛ ነው የምጠይቅሽ። ምክንያቱም እንደ ሰውኛ ብዙ ነገሮችን እያወሩ ነው። እኔ ደግሞ በስልኳ ካሄቼ ኢትዮጵያ እንደደወልኩ ነው የተናገሩት። ኦኬ ችግር የለም። እኔ ሰው ነኝ። እኔ ራሱ ያለሁት እዚህ ሀገር ማንም የለም። እኔ ራሱ ስደተኛ ነኝ። አንቺ ስደተኛ ነሽ፣ ግን ሬሳዋን አንቺ ቃል ከሰጠሽ በኋላ አሰሪዋ ይኸውልሽ፣ እኛ ሄደን ዛሬ የሚደረገው ርብርብ የሆነው ሬሳዋን እዚህ ለማስቀበር ነው። እንትን እያደረገ ያለው የቢሮ ደውለው እሱንም እኛ ጋር አልደወለችም። ዋናው ጋር ነው የተደወለው። ሬሳዋን ነው እና ውሰዱ አሉ። እና ውሰዱ የማን ሬሳ? እኔ ራሱ ማና ሀሎያ ጋር ሬሳ ደረሰው። የምን ሬሳ ውስጥ የማን ሬሳ? ማን እንደሆነች ራሱ አላወቁ። ማንን ነው የሰውዬ? እዚህ የለም ቱርኪ ሀገር ነው ያለው። እኛ ውስጥ ሆነ ሰራችን ማለት ነው። እዛ ማን ነው ይሄ? አይ እንደዚህ እንደዚህ ነው ሲሉ እኔ ማናት አላወቅም። ወላሂ ድንግጥ ነው አልኩት። ማናት ማንነቷን ሳትነግሩኝ እንዴት የማንንም ሬሳ ማንን ነው እኔ የሚቀበለው ብዬ አልኩት ለሰውየው። ሰውየው ሪከርድ ነው የሚያወራው። እስከሞተች በኋላ ግን አንድ ሳምንት አቆይቶ ሪፖርቱ አንቺ ጋር ሲደርስ መጠየቅ አልነበረብሽም አንቺ? ለምን ሪፖርት አይደለም ሪፖርት አልደረሰም። በስ ማን እንደሞተ ራሱ አልተነገረኝም። እሺ ከዛ በኋላ ማናት የሞተችው ብዬ ስጠይቅ ሲያጠናቅቅ እኔም ደግሞ ጠበቁና ሁለተኛዋ አለች እዚህ ሁለተኛው ምጢሮ አለች እዚህ። ከዛ በኋላ እኔ ስናስማ እንደገና ከሰዓት ተረጋግቶ ጠይቆ እኔ ተመለሰልን ሰሌት ወስዶ ወላሂ ወላሂ ማለቱ ለምን መሰለሽ? እቺ ልጅ ማዳን የተቻለች አንቺ አሁንም ቢሆን እኔ ከአንቺ ጋር ባወራ ምንም ብታምኝም አይደለም። እኔ አሁን ዛሬ ስለምንገዘኩ መሰለሽ? አንቺ ልታምኝኝም አይደለም። ከማንም ጋርም እኔ ማውራትም አልፈልግም። ምክንያቱም ብዙ ነገሮችን ብለውኛል ገባው ነገር ስለሆነ ነገር ከሆነ ፖሊስ ያታርግልኝና